ሰላም ለእናንተ ይሁን ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ የበዛ ይሁን። ዛሬ ደግሞ ቀላልና ፈጣን የሆነ የፓስቲኒ አሰራር ይዤ መጥቻለሁ። እስከ መጨረሻ አብራችሁኝ ሁኑ። ለመስራት ያዘጋጀሁት 2 ቴብልስፑን ስኳር፣ 1 የሻይ ማንኪያ ጨው፣ 1 የሻይ ማንኪያ ጥቁር አዝሙድ፣ 2 የሻይ ማንኪያ ይስት አዘጋጅቻለሁ። እርሾ ማለት ነው። ካሜራ አሁን ዱቄቱን እንዲያርጌ ነፋና አዘጋጃለሁኝ። ይሄውና ዱቄቱን ነፍቼ አዘጋጅቻለሁኝ። ለብ ባለ ውሃ ውስጥ ይስቱን ጨምሬበታለሁኝ። እስከሚነሳ ጠብቃለሁ። ስኳሩን ጨምራለሁ። ጨውንም ጨምርበትና ጥቁር አዝሙድንም አንድ ላይ ይዋሃዳል ማለት ነው። ይሄውና ኩፍ ብሎልኛል። ይሄውላችሁ አሁን እንዲያርጌ ሚክስ አደርገዋለሁ ማለት ነው። ይኸውላችሁ ቆንጆ ሆኗል። ቆንጆ ነው፣ ተወቅቶልኛል። አሁን እስኪነሳልኝ ድረስ እጠብቃለሁኝ። ለ40 ደቂቃ እጠብቃለሁኝ። ይኸውላችሁ ከ40 ደቂቃ በኋላ ይህንን ይመስላል። አሁን እንዲህ በማድረግ ዘይት ትንሽ ጠብ አድርጌ ነው ከስሩ እንዳይዝብኝ ማለት ነው። ከዛ በመዳመጫ እዳምጠዋለሁኝ። የዳመቁት እንደዚህ ቆረጥ ቆረጥ አድርገውና እንዲች እያረኩኝ ሁሉንም እጨርሳለሁ ማለት ነው። ላይክ እንደ ዶናት መልክ ማለት ነው። አይነት ፓስቲኒ ነው ማለት ነው። እና የዶናት መልክ ፓስቲኒ ነው። ትወዱታላችሁ። ቆንጆ ነው። ዘይቱን እሳት ለጥጃለሁኝ። ዘይቱ እንዲፈልቶልኛል። አሁን ሁሉንም በዚህ መልኩ ጨምሬ ጨርሳለሁኝ። እንግዲህ ደርሶልኛል። አወጣለሁኝ። እያችሁ ቆንጆ ነው በጣም።
እቺ ትንሽዋንም ደግሞ እንዲያርጌ እጨምር ጨርሰዋለሁ። በጣም ቆንጆ ነው፣ ልጆች ይወዱታል፣ አዋቂም ይወደዋል። በጣም ቆንጆ አሰራር ነው። እንዲያርጋችሁ እናንተ ሞክሩት። የዩቱብ ቻናል ቤተሰቦቼ ሁሌ የምታበረታቱኝ እጅግ በጣም ከልብ አመሰግናለሁ። አሁንም ብርታታችሁ አይለየኝ እላለሁኝ። ላይክ፣ ሼር፣ ኮመንት በማድረግ ተባበሩ። ለዚህ ቻናል አዲስ የሆናችሁት ግን ላይክ፣ ሼር፣ ኮመንት፣ ሰብስክራይብ በማድረግ ቤተሰብ ሁኑ። ይኸውላችሁ ይህንን ይመስላል። ስለተከታተላችሁኝ እጅግ አድርጌ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በደህና ቆዩልኝ እላለሁኝ።